እሱ ምንም ጥርጥር የለውም። አንቆ ማን አንቆት? ራሱ ነው ታነከ። ራሱን ሰቅሎ ለምን? አይዞሽማ፣ አይዞሽ እናቴ። ቤተሰብ ሰምቷል? አዎ ሰምተዋል። አይዞሽ። ምኑ ምንድን ነበር የሚሰራው? ለምንድን ነው እንደዚህ ያደረገው? ማለት ከፍቶት ነበረ? ስራ የለውም ነበር? ስራ አለው። 5 አመቱ ሳውዲ ላይ። አመቱ ስራ የለውም ሳውዲ ላይ? አለው አለው። ታዲያ ስራ ካለው ምን ሆኖ ነው? ሚስት ነበረችው? ከሚስቱ ጋር ተጣልቷል ምናምን? የለውም ሚስት አላገባም። ግን ስታወሩ በስልክ ለመጨረሻ ጊዜ ያወራችሁት መቼ ነው? ከወንድምሽ ጋር? እኔ ጋር ያወራ ነው ጁምአ ሌሊቱን ተሰሎ ሊያድር ሐሙስ ነው። ሐሙስ ስታወሩ ምን ነበር ያወራችሁት? ይህን እንዲሆንና ትንሽ መመን አሞኛል ምናምን ብሎ ሪከርድ ያደርጉ። ምኑን አመመኝ ብሎ ነው ሪከርድ ያደረገልሽ? በፊት የሆነ ፍየል ሲያግር ምናምን መለጥ እያምሉት አለ እሱ ይዞት ነበር፣ ግን እሱ ለቆታል መልሶ ተመለሰብኝ ብሎ ሳውዲ ታክሲ ምናምን ተመቻችቶለት መሻወር ምናምን እጃዛ ቤት ተይዞለን ነበረ። ጠዋት መሻወር ተቀጥሮለን ሌሊቱን ራሱን አጥፍቶ ያደረ እኮ። ግን ሌላ ምንም የሆነው ነገር የደረሰበት ነገር ምንም የተጣላው ሰው የሚያበሳጨው ነገር ምንም የለም? በህይወቱ የሚያወራል የነገረች ነገር ምንም ነገር የለም። ደስተኛ ሰው ነበር? ይኸው ወጣት ሆኖ ደስተኛ ሰው እንዴት ራሱን ያጠፋል ብዬ ነው። አይዞሽ። የት አካባቢ ነው? ሳውዲ የት አካባቢ ነው? ጅዳና መዲና መሀል ሀጀር የምትባል ገጠራማ ቦታ። ከዛ አሁን አስከሬኑ ወደ ወሰዱት ወደ ሆስፒታል? ፖሊሶች መጥተው ወሰዱት አለች። ፖሊሶች መጥተው ወስደውታል አሉ፣ ግን ወዴት እንደወሰዱት እኮ አልታወቀም። አብሮት የሚኖር ሰው የለም፣ ብቻውን ነበር የሚኖረው። የነገሩሽ ጓደኞቹ አብረውት ነው እዛ ስራ ቦታው የሚኖሩት ወይንስ ሰምተው መጥተው ነው? እነሱ ጓደኞቹ አምሽተው በአንድ ላይ አምሽተው እናንተ ስልክ አውሩን ያትንጫጩብኝ ውጭ ልተኛ ብሎ ውጭ ዱ ጠዋት ና ቁርስ ብላ ብለው ሊጠሩ ሲሄዱ ተሳሉ አገኙት። ዛፍ ላይ ውጭ ነው እንዴ? ቤት ውስጥ አይደለም የተሰቀለ? ውጭ ውስጥ ነው ያኔ፣ ውጭ ግድግዳ ላይ ነው የተሰቀለው። ወይኔ ወይኔ። አይዞሽ አልሚ። አንቺ የት ነው ያለሽ አሁን? ማ እኔ ደግሞ እዚህ ናት ኢማራት። እዚህ ቤተሰብ ጓደኞች ምናምን አሉ? እስቲ ወይ ደግሞ በውስጥ ኮንታክት አድርግኝና እኔ ቤተሰብ የለኝም ሳውድ የሚያፈላልግልኝ። ለዛ እኮ ነው እዚህ ሶሻል ሚዲያ የወጣሁት። የእሱን መረጃ ማን ነገረች ታዲያ? የእሱን መረጃ የነገሩች ሰዎች ጓደኞቹ ናቸው። ኢቃማ የላቸውም ማለት ዜዶ ፖሊሶቹን ርቀው አሻራ እንዳይዛቸው እና ፖሊስ እንዳያዙ በሩቁ ነው ያዩቸው። ሬሳውን ሲያነሱ ለፖሊሶች ግን ወዴት ይዘው ይሄዱ አላየሁም። እኔ ልሂድላት የሚል ሰው አየው። እኔ ዜዶ አትችልም አንተ። እሱ አሁን እያለች ያለችው እኔ ካለሁበት በመዲና እና በጅዳ መካከል ላይ ያለ ገጠራማ ቦታ ነው የምትለው። አውቁ የመዲና ጅዳ ነው ብለውን እኮ ነው ጠይቀን። የመዲና ሰው ከሞተ ምናምን ጅዳ ኤምባሲ ነው ቆንጽላ ነው የሚመለከተው ብለውን ነው። እና አንተ ጅዳ ከሆንክ መሄድ የምችል ከሆነ ወይ ኤምባሲ የምታውቀው ሰው ካለ ኤምባሲ። እንደዚህ አይነት በረኑን ችግር ይሁንም በምንም የሞተ ሰው የመንግስት ሆስፒታል ውስጥ ይገባል። አስከሬን ገብቶ የሚያዩ ደግሞ ፈቃድ ያላቸው ሰዎች አሉ። ኤምባሲዎች ላይ ከኤምባሲዎች ጋር እንትን ብለው የሚሰሩ ፈቃድ ያላቸው ሰዎች አሉ። ባጅ አድርገው ምናምን በስነስርዓት የሆስፒታሉን ጠይቀው ከዛ ሆስፒታሉ ፈቃድ ይሰጣቸውና እየዞሩ ምናልባት የወንድሞ ፎቶግራፍ ካለ ያንን ፎቶግራፍ ተይዞ አስከሬን እየተገለጠ ይታያል ያሉ ኤምባሲ ቸኮ። አሁን እኮ እሷ የምትፈልገው ኤምባሲ ሄዶ የወንድሟ ከፖሊስ ጣቢያ ለኤምባሲ ኢንፎርሜሽን መጥቷል አልመጣም የሚለውን ነገር ብቻ። ምክንያቱም ማንኛውም ሰው ሲሞት ፖሊስ ወይ አምቡላንስ መጥቶ ከሞተበት ቦታ አንስቶ ሲወስደው ለኤምባሲው ያሳውቃል። ፊሊፒኒ ከሆነ ለፊሊፒን ኤምባሲ፣ ኢትዮጵያዊ ከሆነ ለኢትዮጵያ ኤምባሲ። ስለዚህ እሷ የምትፈልገው ኤምባሲ ሄዶ የወንድሟ ኬዝ ኤምባሲ መጥቷል፣ እከሌ ሞቷል ተብሎ ለኤምባሲ ተጠቁሟል፣ ከፖሊስ ጣቢያ አልተጠቁሙም። ይሄን ብቻ ነው እንዲረጋገጥላት የምትፈልገው። ሰኞ ጠዋት እኔ ያጣረቼ እነግርሻለሁ። ይህን ችግር የለውም። እኔ ሰኞ ብቻ አጣርተ ነገራት መጥቷል፣ ኢንፎርሜሽን አለጠም። ለምን ስልክ ከዚህ ስንደውል ስለማያነሱ ነው ኤምባሲ
ስልክ ስለማያነሱ እዛ ያለ ሰው በአካል ሄዶ እንዲጠይቅልን ፈልገን እሑድ ጠዋት ሂጄ ያለውን ነገር እኔ እጠይቃለሁ። ይህን መጠየቅ ከሆነ ችግር የለውም። ወይንም የሚፈልገው በማርጊ ዜድን ዜዶን ፎሎ አርጊ ሀይ ባዬ በሞተበት አካባቢ እዛም ትንሽ እየከተማለች እዛም ይወስዱታል ምናምን ብለዋል። የትም ይውሰዱት ኤምባሲ ነው የሚጠቆመው። ኢትዮጵያዊ ስለሆነ ለኢትዮጵያ ኤምባሲ ነው ተደውሎ ኢንፎርሜሽን የሚሰጠው። እንደዚህ እንደዚህ የሚባል ኢትዮጵያዊ ሞተ ብለው ለኤምባሲ ነው የሚያሰቡ። ስለዚህ ኤምባሲ ጥቆማ አደርሷቸው ከሆነ ሰላምን አስገቧት። ጋይ ሰላም ሰላምን መስዬ ሰላምን አስገበት። አልሚ ምን ታደርጊያለሽ? መስ ኮንታክት አድርጌ እና በውስጥ የልጁን ስም እና አንዳንድ ያሉትን መረጃዎች ምናምን ስጭኝ። እሑድ ጠዋት ላይ አይ በቃ በቃ የሚጨርሰው ሰው አግኝቻለሁ። ቴንክ ዩ ዜዶ፣ ቴንክ ዩ ነይ እናት ማነሽ እህቴ ላኪላት ለቤዛ። በጣም እኮ መልካም ሰዎች አሉ። በቃ እንደዚህ እውነት ላይቬን አይተው በዋትሳፕ መጥተው በቃ እኛ እናደርገዋለን የሚሉ በጣም መልካም ሰዎች፣ ይታይልኝ ስራ ይሰማልኝ የማይሉ ትልልቅ ሰዎች አሉ። አለው ምንም ሊሆን ይችላሉ። እንዴት እናቴን አላሰቡም? ምንም ቢሆን ምንም መቼም የወለደ እንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድን የተፈረደባት ትባላለች። 2 ዓመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራ? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራ? ምን አፋ አለኝና እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም? በሰው ሀገር በቃ የሞት ፍርድ ተፈርዶ ቢሆን ኑሮ በቃ አስቀሩኝ ነበር። እና እኔ አሁንም ማለት ነው ዘይነብዬ፣ በቃ እኔ በቃ አሁንም ምን ሃይማኖት እየነካውኝ አይደለም። እሺ እኔ ይተውት እነሱ ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኝ ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛዬ 20 ሺህ ብር ልካልኝ ነው እስካሁን ድረስ በዛ በ20 ሺህ ብር ተቀምጫለሁ። እሷ የላከችልኝ ብር ሲያልቅ ጠፋንታ አስፋልት ላይ መውደቅ ነው። እና እኔ ምንም ነበር የምጠጣው፣ በጣም ነበር የሚሰማኝ። ያ አለፈ። አሁን ይህንን ሁሉ መከራ አለፍሽው። በቃ አለቀስሽ፣ አይንሽ ታመምሽ አይደል? አሁን ከሩቅ በደንብ አይታየኝም አልሻ። አይንሽን መታከም አለብሽ፣ እርስሽን መታከም አለብሽ፣ ማስተካከል አለብሽ ህይወትሽ። አሁን ከዚህ በኋላ ያለፈዋል እርሺው። አይኖ ኢት ዊል ቴክ ታይም፣ በጣም ጊዜ ወስድብሻል ለመርሳት። አሁን ራሱ መክሬሽ ጨርሰን ተመለሰሽ ወደ ኋላ መክሬሽ ጨርሰን ተመለሰሽ ወደ ኋላ እና ይሄ ነገር አይስ ደቡኝ። ቢያንስ እኔ ሶሻል ሚዲያ ርቄ መኖር ራሱ እኔ ሶሻል ሚዲያ ላይ ራሱ ባልወጣ ደስ ይለኝ ነበር። ግን በቃ እኔ ሌላ ሴት ሁኜ ተቀይሬ ከኔ ኋላ ያሉ ልጆችን ማስተማር ፈልጋለሁ። ጥሩ ነገር የማውቀውን ነገር ላሳውቃቸው ፈልጋለሁ። ገባሽ? በቃ ቢያንስ በአይምሮዬን የሚያድስ ነገር ቢናገሩ ምን ችግር አለው? ተቃጠፋው በጥፋት ያምኛለሁ። ከእነሱ ጥሩ ቃል ስለምን ትጠብቂያለሽ? መጥፎንም ቃል አታምላቸው። ልንገርሽ፣ ኮመንቱን አቲ ቪዲዮን ፖስት ስታደርጊ ኮመንት እንዳታነቢ፣ ላይቭም ስትገቢ ኮመንት እንዳ አንቺ ችግርሽ ከኮመንት ቃል አታንብቢ። በቃ በራስሽ ፈታ በይ። አንድ ሁለተኛ ስሪ ተለወጪ። ለጠላቶችሽ አንቺ ወድቀሽ አንቺ አብደሽ ማየት ለሚፈልጉ ጠላቶችሽ በልጠሽ አሳያቸው። ሰርተሽ እዛ ጋር ሄባዬ ቤት በጣም ሩቅ ነው እና ለጓደኛዬ እስከምጨርስ ድረስ እየጠበቀች ነው። ተዘጋጅ እንድትወስጂ ልበላት። እዛ ቦታ ደግሞ ካመሻኝ ዱርዬዎች ምናምን አሉ። እንደውም በባለፈው 5000 ብር ተዘርፌ ነው የገባሁት። እሺ በቃ ይኸውልሽ፣ አቤት መጣ እነግራታለሁ። ነገ መምጣት እንዳለባት እና ነገ በቃ አሁን መሽቶባታል። ነገ የአቅማችንን እናርግላት፣ አትሊስት የምትሄድበት ለስራ ወደ ሌላ ሀገር ነጃት። አሁን አንቺ ከኛ የምትፈልጊው አሁን አንቺ እኔ ጋር የመጣሽበት ምክንያት አንደኛ ምክር ፈልገሽ፣ ሁለተኛ ደግሞ
መስራት ነው የምትፈልጊው? መሄጃ ገንዘብ የለኝም፣ መልሼ ሳውዲ ሄዳለሁ ስትይ እኔ ደግሞ ሳውዲ ይቅርብሽ ብዬ መከርኩሽ። እንደ እህትነቴ ሳውዲ ይቅርብሽ። ሁለተኛ ደግሞ መልስ አትስጪ፣ መልስ አትስጪ። አድገሽ አሳያቸው ያለኝ ምናምን ለልመና ሰር ቆይ፣ በዚሁ አጋጣሚ ማለት ነው ባካችሁን፣ እኔ ልመና አልወድም፣ ግን ምን ላድርግ? እንደዚህ አሁን ልብስ ለብሼ ምናምን ስታዩ እሷ ነች ራሱ ሲያስመሰለች ማለት ነው። እንደዚህ አምስት ሰንት ሰውዬ ላፊ አረ ነጃ ታጥቦ ጭቃቶኝ፣ አረ ተይ ታጥቦ ጭቃቶኝ እያለኝ እየለመድኩ ማንም ሰው ከቸገረው የለሽም እያለኝ እየለምንኳቸው እንዳይመስላቸው፣ እያለኝ መለመን ፈልጌ እንዳይመስላቸው ብዬ የመሰለው ይምሰለው። ይኸውልሽ ሁሌ ለሰዎች ራስሽን የምታሳጅ ከሆነ ሰው እንዲመስለዋል እንዳይመስለው የምትይ ከሆነ ጭንቅላትሽ መቼም ንጹህ አይሆንም፣ መቼም ጤነኛ አትሆኝም። ነጃትዬ ያመነሽ ይመንሽ። አንቺ ቅድም ይቅርታ ጠይቀሻል፣ ሴጣን አሳስቶኝ ነው ይቅርታ አድርጉልኝ ብለሻል። ይቅርታሽን የተቀበለ ይቀበል፣ ያልተቀበለ ይመቸው። እሺ አንቺ እዚህ ጋር ወጥተሽ እርዳታ የጠየቅሽው ሌላ ሀገር ሄደሽ ለመስራት ነው። እንደውም ሳውዲ ነበር ያልሽው። እኔ ሳውዲ መልሰሽ ከምትሄጂ መጥፎ ትዝታሽን ከምትቀሰቅሽ ሌላ ሀገር ከፈለግሽ እዚህ ኢማራት ነኝ፣ እኛ እንተባበርሻለን። ከፈለግሽ ካታር፣ ኩዌት፣ ባህሬን የፈለግሽበት ሀገር መርጠሽ ሄደሽ ሰርተሽ ህይወትሽን ቀይሪ። ይህንንም እርዳታ ስጠይቂ እያላት ነው ብሎ ያሰበ ሰው ያሰበ ይመቸው፣ ያስብ። ያመነሽ ደግሞ ያርታት በላም እንዴ ሰርታት በላም እንዴ እያሉ እየሰደቡ ይኸውልሽ። አሁንም ከስድብ ጋር ነሽ። አታንብቢ ኮመንት እኔ ደከመኝ አላነብም። ግን እባካችሁ ነው እባክህ፣ አረብ ሀገር እውነቴን ነው የምላችሁ እህቶች፣ የአረብ ሀገር ራሱ ሂጂ እንደ አላህ ወደ ቀልብ እንደ በቃ አላህ ጽናቱን ካልሰጠኝ እንደ አይታወቅም። በአላህ ተስፋ አልቆርጥም እንጂ ማለት ነው። አንቺ ሰላም ወሌ እያዋራሽኝ ራሱ እኔ በቃ እብድ ያደርገኛል። በባለፈው አካውንት ለወጣ ሂጂ፣ ከዚያም በኋላ አይቻልም አይቻልም፣ ወረቀት የዲሲምባሲ የሰጡን ወረቀት እያሳየው አይቻ መታወቂያም ፓስፖርትም ስለሌለኝ አካውንት ቢያወጡልኝ ብዬ እየዞረው የለም የለም ሲሉ በቃ ግልምጥ አደርጋቸውና እምባዬ ድርቅን ይላል። እምባዬ ምንም ነገር አስቀይመውኝ እኮ አይደለም፣ ግን አይቻልም ስላሉ እኔ ውስጤ በጣም የተጎዳ ሴት ነው። ነጃትዬ ይኸውልሽ የስነ ልቦና ሐኪም ማየት አለብሽ ኢትዮጵያ ውስጥ። ትንሽ የምክር አገልግሎት ሰጥተውኛል። አይ መስቀል ጋር ሪፈር ተጽፎልኛል ደሴ። ከኔን ራሱ በሱ ነው ራሱ ያለሁት። እንቅልፍ እሱን ካልወሰድኩ አልተኛም። ቀይ መስቀል ጋር ሰጥተውኛል ክኒንና ደሴ እንድታከም ደግሞ ሪፈር ጽፈውልኛል። በግል ግን ከፍለሽ ከታከምሽ 40 ሺህ ብር ክፈይና 2 ወር ብቻ ነው የሚወስድብሽ ታከሚ ያሉ። አይ እኔ የምከፍለው ብር የለኝም፣ ወደ ደሴ ሪፈር ጻፉልኝና መንግስት ሐኪም ቤት ይታከማሉ አልኳቸው። ክኒን እኮ ማር የነፍስየው ክኒን እኮ ለመኝታና የብዛጅ አለ እንኪማ ወረቀቱን ትልኪልኝና የግልም እንድትታከሚ ከፈለግሽ መታከም ትችያለሽ፣ ችግር የለውም። ግን እኔ ወረቀቱን 40 ሺህ ብር የተባልሽበትን ኮቴሽን እንድትልኪልኝ ወረቀቱን ማየት ማለም ፈልጋለሁ። እና ምንም ችግር የለውም፣ እኛ እህቶችሽ ከጎንሽ ነን፣ እህቶችሽ ወንድሞችሽ ከጎንሽ ነን። ሰው ሆኖ የማይሳሳት የለም። ሰውነሽ ሰይጣን አሳሳትሽ። ልጅቷ እንደ ሰይጣን መታ ሰድባ መልሰሽ እንድትሰድቢ አሳሳተችሽ። ለእሱ ደግሞ እሷ ሰማይ ላይ ትጠየቅበታለች። እዛ ራሱ ቀይ መስቀል ላይ ማለት ነው፣ ቀይ መስቀል ላይ ሁላ ነገሬን ስታይኝ አንዷ ነች። እንደውም ጠጋ ብላ ምን ነሽ ነው እህት ያምሻል እንዴ ምናምን ስትለኝ ዝም ብዬ በቃ በሆን ድሮ እምባዬ ቱል አይረግፍም እንደዚህ በኋ እንዲህ በኋ ዛላ ቁጭ ብዬ ዝም ብዬ ሲከፋኝ በቃ አለቅሳለሁ። እና መጣች ቁጭ ብዬ በጣም ከፍቶ ነበር። እና አዲስ አበባ እንደ ቀይ መስቀል እንደወሰዱን ከሪፖርት ዘመድ አላት፣ ዘመዷ እየመጣ ወሰዳት። ብርም ያላት ብሯን እየመነዘረች ወጣች። ከሳውዲ ሪያል ይዘው የሄዱ ልጆች ማለት ነው፣ ይመነዘርላቸዋል እዛ ጋር። ከዛ እኔ ብቻ ቀረውኝ እና በጣም ከፋኝ። ከዚያም በኋላ ዶክተሮች ደግሞ አሉ እዚያ ቀይ መስቀል ጋር ምናምን ይጠይቁሻል፣ መታከም ከፈለግሽ ምናምን። ከዛ ስታወያየኝ በቃ እኔ በምንም ነገር መደሰት አልችልም። ድሮ በቃ ቀለል ያልኩ ሴት ነበርኩኝ፣ ሰላም ያላት ሴት ነበርኩ። አሁን ታይም ላይ ግን ሰላም የለኝም። በቃ በቃ ደስታዬን ለማንጣት ብዙ ነገር አደርጋለሁ፣ ግን አልችልም። ደስተኛ መሆን አልቻልኩኝ፣ ምናምን ማውራቱ አልቻልኩም። በአጭር ቃል እያለቀስኩ ማለት ነው። እና ከዛ በቃ ስትጠይቅ የመለስኩላት የሚሰማኝን ስሜት እንሰጥሻለን፣ አሁን ይህንን መድኃኒት ከዚያም በኋላ በግል መታከም ከቻልሽ 40 ሺህ ብር ብቻ ነው የሚወስደው። 2 ወር ትቆያለሽ ከኛ ጋር ትታከሚያለሽ። አይ ካልሽ ደግሞ ሪፈር እንጽፍልሻለን ደሴ ሆስፒታል ትታከሚያለሽ አሉ። ደሴ ሆስፒታል
ከዛ አለኝ እንደውም ወረቀቱን ፖስት አደርግልሻለሁ ወይንም እልክልሻለሁ። በዚህኛው ይሄ ዋናው አካውንቴ እንትን ስለሆነ ኢንቦክሱ ዝግ ስለሆነ በሌላ ሀቢባ የሚል ልክ እንደዚሁ ሀቢባ ብሎ ግን ሌላ ፎቶ ነው። አካውንት አለኝ ሀይ ብዬሻለሁ። አሁን እዚሁ ላይ ሆነሽ ቁጥርሽን ላኪልኝ። ይሁ መሴጁ ሀይ የሚል ሀቢባ የሚል አረንጓዴ ፕሮፋይል ሁለት ቁጥር ነው ያለኝ። ደግሞ አንደኛውና ሰውን የሰጠኝ የሆነ የሀገር ውጭ ቁጥር አለ መሰለኝ። እዚህ አዲስ አበባ ብቻ ነው የምሰራ ብሏል። ከአዲስ አበባ ከወጣሽ ራሱ አይሰራም ሲልና አንዱን ቀጥታ እደውልልሻለሁ። ዋትሳፕ ያለውን ወረቀቱን የሆስፒታሉን የመታከሚያ ገንዘብ የሚያስፈልግሽን ወረቀቱን ማየት ማንበብ ስለምፈልግ ነገ ነው እሺ እንትን የምንልልሽ። አሁን ትልኪልኝና ወረቀቱን አንብቤው ከዛ ነገ እኛ ያቅማችንን እናደርግልሻለን። ነገ ትመጭና እዚህ ቤት ያቅማችንን እናደርጋለን። እሺ አሁን በጣም ስለምደውልልሽ ምንም ችግር የለውም። ሰው ሆኖ የማይወድቅ የለም። ማንም ግን ወድቆ አይቀርም፣ ይነሳል። አሁን አንቺ ተነስተሽ ጎብዘሽ ጠንክረሽ ተለውጠሽ ማሳየት አለብሽ። አንቺ ወድቀሽ እንድትቀር የሚፈልጉ ሰዎችን ተነስተሽ አሳያቸው። ታዲያ በምላስ አይደለም፣ ምላስሽን ማቆም አለብሽ። ምላስሽን መቆጠብ አለብሽ። በቃ መልስ ነገሽን መናገር እንዲህ አድርጌ ያሳያቸዋለሁ ማለት መመላለስ ከሰው ጋር በቃ ልክ እንደ ዱዳ መናገር እንደማይችል ሰው ታያቸው። እነሱ እንደፈለጉ ይንቦጭ አረቁ። በኮመንት ይስደቡሽ፣ ቪዲዮ ይስሩብሽ፣ ምንም ይበሉሽ። አንቺ ነገር ትልቅ ሰው መሆን የምትፈልጊ ከሆነ ከትናንትናዋ የተሻለች ነጃት መሆን የምትፈልጊ ከሆነ መልስ መስጠትሽን አቁሚ፣ ጉልበትሽን ቆጥቢ፣ ኢነርጂሽን የምታወጪውን ለእነሱ መልስ በመስጠት የምታወጪውን ጉልበት ቆጥቢውና ስራ ላይ አውዪው። እኛ እንረዳሻለን፣ እንድትታከሚ፣ ጭንቅላትሽን ስራ እንድትጀምሪ፣ እንድትወጪና እንድትሰሪ ማለት ነው። እንድትወጪ እኔ እህቶቼ ከጎንሽ ነን። ከዛ ግን አንቺ ግን የበለጠ እኛ ትንሽ ስንገፋሽ አንቺ ሩጠሽ ለእኛ ማሳየት አለብሽ። እኛ ብቻ እንገፋሻለን ወደፊት፣ አንቺ ሩጭ እሺ። ለማንም መልስ እንዳሰጪ ተለወጪ። ነገ የትናንትናዋ ነጃት ሞታ ሌላ አዲስ ነጃት ተወልዳ ማየት አለብን እሺ። ለማንም መልስ እንዳትሰጪ ከዛሬ ጀምሮ፣ ከአሁን ከዚህ ደቂቃ ጀምሮ። አሁንም ተመልሰሽ ወደኋላ እንዳትሄጂ። ለምን ይሰድቡኛል? እንዲህ ይሉኛል። ይሳደቡ። አንቺ ተሳዳቢን መቆጣጠር አትችይም። አንቺ ዓለምን መቆጣጠር አትችይም። ራስሽን መቆጣጠር ነው የምትችይው። እኔ ዓለምን መቆጣጠር ስለማልችል ራሴን ነው የምቆጣጠረው። ምን በማድረግ? ለሚሰድቡኝ ሰዎች ስድብ አለመመለስ። የሚሰድበኝን ከሰደብኩማ እኔ ከሱ በምን ተሻልኩ? ሂጂ የኔ ቪዲዮዎች ውስጥ እንዳለ የሚሳደቡት ማአት አይ ኔቨር ጊቭ ሪፕላይ አንድ ኮመንት እኔ መልሼ አላውቅም። ሀቢባ ቪዲዮ የማይሰራብኝ ዝናቡ እያመረረ ነው ውዴ፣ መልሼ አላውቅም። ላሳይሽ ላሳያችሁ ዝናቡን ላሳያችሁ። ቁጥርሽን ላኪ። ዝናቡ እየዘነበ ነው። ላሳያችሁ። እሺ አሳይን። እሺ ዝናቡን ላሳየ። እሺ አሳይን። እሺ ቆይ ላዙሮ ካሜራውን። ደግሞ እንዴት አድርጌ ነው የማዞረው? ጠፋብሽ? ይሄ ቆይ እዚህ በጣም ነው የሚያምረው ቦታው። ግሪን የተፈጥሮ ቦታ ይታያችኋል። እንደዚህ አይነት ቦታ እኮ መንፈስ ያድሳል። አዎ ይታየናል። በጣም ነው የሚያምረው። ይሄው እየዘነበ ነው። አይሰማችሁ? ጓደኛሽ ግን ታድላ እንደዚህ አይነት በደንብ እየወረደ አይደለም። ይኸው እጄ ላይ ከታየ ምርጥ ልጅ ናት። እሷ ራሷ አታገኝም እኮ አሳዝኛት። ቤቱ አምጥተኝ ዛሬ ግን አካባቢ በሶሻል ሚዲያ የሚታወቀው እሺ። ነጃት ምርጥ ልጅ ናት። ሰላም ትበልሽ። እሺ እሺ። ይታይሻል ዝናቡ እጄ ላይ እያደረኩ በደንብ እየወረደ ስላለ። አዎ በጣም ያምራል ቦታው፣ ያምራል ዝናቡ የተፈጥሮ። እሺ ቤቷ ደግሞ እንዴት እንደሚያምር ማሪ ረንይ አሁን ሀይ ያልኩሽን ከስር መሴጁን እዩና ኮንፈርም አድርጊኝ። አዎ መጥቷል። እኔ ጋር በኛ እንዴ ቼክ አድርጊ ሀቢባ የሚል በዚህ አካውንቴ ሳይሆን ሌላ አካውንት ሀቢባ የሚል አረንጓዴ ፕሮፋይል ሀይ ብዬሻለሁኝ። ቁጥር እንድትልኪልኝ እሱ ላይ ይሄኛው ዋናው አካውንት ኢንቦክሱ ዝግ ስለሆነ ይኸው ቼክ አድርጊው። ኦ ማይ ጋድ ኔትወርኩ ነቀላት። በቃ ቁጥሯን ትልክልኛለች ነገ
እንትን እንላለን፣ የአቅማችን እናደርጋለን። እኔ ምለውች እንሁን እባካችሁ፣ እባካችሁ፣ እባካችሁ በቃ አትስደቧት። ልጅቷን ወደ መጥፎ ነገር አትክተቷት እባካችሁ። በቃ ትለወጥበት እድል ስጧት፣ እሺ? እንድትለወደ እድል ስጧት። አትስደቧት። አሁን ኮመንት ላይ በጣም ብዙ በጥፋትሽ ነው እንዲሆነሽ ነው እንዲሆነሽ ነው። አረ በጣም ይደብራል። በቃ ማንም ፐርፌክት የለም፣ ማንም ንጹህ የለም። ሰው ሆኖ ማይሳሳት የለም። ተሳሳተች፣ ይቅርታ ጠየቀች። በቃ አንድ ሰው ይቅርታ ከጠየቀ በኋላ ተመልሳችሁ፣ ኧረ ይሄ ጥቁር ልብ ነው፣ ይሄ ጨካኝነት ነው። እና እባካችሁ በቃ እና የሰው ልጅ አንዴ ከተሳሳተ እንትን አስገቢው አስገቢው ምኑን ዳይመንድዬ፣ ምኑን ነው ማስገባው? እና ነገ በቃ ስገባ ላይፍ ትመጣና የአቅማችንን እናደርግላታለን። እሺ ውዶቼ እንድትታከምና ጭንቅላቷን እና ስራ እንድትሄድ ወደምትፈልግበት ሀገር አቅማችን እናደርጋለን። እሷም እኮ ያለችው ጀስት እንድወጣ እርዱኝ፣ ሀገር እንድወጣ አምስት ሳንቲም የለኝም እኔ መስራት ፈልጋለሁ ነው ያለችው። ኦኬ አስገቢው ናቴን ነው እንዴ? ኦኬ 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 ዳይመንድዬ፣ እሺ እናቴ። ሁላችሁም እየተመዘገባችሁ መስሳት ቃል ትገቡና አቅማችንን እናደርጋለን ለመታከሚያና ለምትሰራበት እንድትሄድ ራሳችን ነን ፕሮሰሱ የምንጀምርላት፣ ገንዘቡን አይደለም በእጇ የምንሰጣት። እሺ አዩቲ